በደፈናው አልተቀመጠም። ብሔር ብሔረሰብና ህዝብ ማለት ምን እንደሆነ ዲፋይን ያደርጋል አርቲክል 39 አንቀጽ 39 ንዑስ አንቀጽ 5 ማየት ለዚህ ምላሽ ይሰጣልና ብሔር ብሔረሰብና ህዝብ ማለት ይላል። ከዚህ ቀጥሎ የተገለጸው ባህሪ የሚያሳይ ማህበረሰብ ነው ይላል። አንዱ ሰፋ ያለ የጋራ ጠባይ የሚያንጸባርቅ ባህል ወይም ተመሳሳይ ልምዶች ያላቸው አንድ። ሁለተኛው ሊግባቡበት የሚችሉ የጋራ ቋንቋ ያላቸው ቋንቋም አንድ መስፈርት ነው። የጋራ ወይም ተዛመደ ህልውና አለው ብሎ የሚያምኑ እንዲሁ የስነ ልቦና አንድነት ያላቸው በአብዛኛው በተያያዘ መልክዓ ምድር ላይ የሚኖሩ ይላል። ስለዚህ ብሔር ብሔረሰብ እና ህዝቦች የሚለው ዲፊኒሽን ተሰጥቶታል። ግን እዚህ ዲፊኒሽን ላይ እንዴት ነው አንድ ሰው ባህል አንድ ባህል አለው የሚባለው ተመሳሳይ ልምድ አለው የሚባለው? ቋንቋውን ከቻል እኔ ኦሮምኛን መናገር ከቻል የኦሮሞን ማህበረሰብ ባህል እሴት ያርጌ ከተቀበልኩ እንዲሁም ተመሳሳይ ልምድ ከነሱ ጋር ካለኝ እኔ የዛ ብሔር ብሔረሰብ ምንድነኝ ማለት አባል ነኝ ማለት። ስለዚህ እይታዎች ምናይበት መንገድ ራሱ ልዩነት ይፈጥራል። ይሄም ልዩነት መታየት አለበት እንጂ በደፈናው ብሔር ብሔረሰብ ህዝብ የሚለው በህገ መንግስቱ ምንም አይነት ትርጉም የለውም የሚለው የህግ ነጥብ አሰጥም። በአንቀጽ 39 የነበረው የብሔር ብሔረሰቦች እኩልነት እስከ መገንጠል ድረስ ነው የሚያዘው። ይህንን አንቀጽ ለመንካት እንደ ደዌ በሽታ ወይም እንደሚተላለፍ በሽታ ተፈርቶ ነው ያለው። ስለዚህ ይሄ የራስን ማንነት ከማክበር ውጪ የመገንጠል አባዜ እንኳን ያገናጸፈ አንቀጽ መሆኑ ይሄም ሊሰመርበት ይገባል። ስለዚህ በታታኝ ከፋፋይ አንቀጽ ነው። በኢትዮጵያ እንዳትኖር ሆን ተብሎ የተሰራ አንቀጽ ነው። እዚህ ላይ የተቀመጠው ተስፋ የሚለው ነገር እኔ ብዙ አይታየኝም። ለምሳሌ ከ80 በላይ ብሔር ብሔረሰብ ያለባት ሀገር የፌዴራሊዝም በብሔር ተኮር አማራጭ ነው የሚል እንትን የለኝም። ግን 250 ብሔር ብሔረሰብ ያላት ናይጄሪያ እንኳን በህግ ተገድቧል። በብሔር መደራጀት ናይጄሪያ ውስጥ እንዳይቻል ተገድቧል። ስለዚህ ይሄ ደግሞ የብሔር ፖለቲካ የብሔር ፌዴራሊዝም በህግ መገደብ እንዳለበት የሁላችንም ጥያቄ መሆን አለበት። አብሮነታችን፣ እሴቶቻችን ጠንካራ ማህበራዊና ፖለቲካዊ ኢኮኖሚያዊ ማህበረሰብ ለመፍጠር የሚያስችል ጠንካራ የሆነ ትስስር እንዲኖርም ካስፈለገ ፌዴራሊዝም ያስፈልገናል። ብሔር ተኮር ፌዴራሊዝም ግን በኢትዮጵያ ውስጥ አስፈላጊ እንዳልሆነ ሀሳቤን በነፃነት ለመግለጽ እፈልጋለሁ። ስለዚህ ህገ መንግስቱ ሲረቀቅ የእኛ ማንነት ይከበር ይጠበቅ፣ እርስ በእርሳችን አንዳችን ሌላችንን አክብረን